የተወደዳችሁ የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስም ሰላም እላችኋለሁ በተከታታይ ለዛሬና ለሚቀጥለው ሳምንት የእግዚአብሔርን ትልቅነት እግዚአብሔር ትልቅ ነው በሚል ርዕስ ቅዱስ ቃሉን አብረን እንመለከታለን የመግቢያ ክፍላችን የሚገኘው ከሮሜ ምዕራፍ 11 ከቁጥር 33 እስከ 36 ድረስ ያለውን ክፍል በማንበብ ጸልየን ትምህርቱን እንሰማለን ሮሜ ምዕራፍ 11 ከቁጥር 33 እስከ 36 ያለው ሐሳብ እንደዚህ ይላል የእግዚአብሔርን ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው ፍርዱ የማይመረመር መንገዱም የማይታወቅ ነው የእግዚአብሔርን ሐሳብ የሚያውቅ ማንም የለም የእርሱ አማካሪ የሚሆንም የለም ለእግዚአብሔር የሚያበድርና ያበደረውንም የሚወስድ ማንም የለም ምክንያቱም ሁሉም ነገር የተገኘው ከእርሱ በእርሱና ለእርሱ ነው ለዘላለም ክብር ይሁን አሜን እንጸልይ የዘላለም አምላክ እግዚአብሔር በዚህ ሰዓት ደግሞ ይንን የዘላለም የህይወት ቃልህን ስንሰማ ለሁላችንም ጌታ ሆይ ማስተዋልንና ጥበብን እንድትሰጠን ቃል ወደ ውስጣችን ገብቶ እግዚአብሔር አምላክ ሆይ እንዲቀርጸን እንዲያንጸን እንዲያቆመን እኔም ደግሞ ባሪያህ ቃልን ሳካፍል በመንፈስ ቅዱስህ አማካይነት እንድትረዳኝ እንድታግዘኝ ጸለያለሁ በኢየሱስ ክርስቶስ በጌታ ስም አሜን እግዚአብሔር ትልቅ ነው ብለን ስንናገር በዘመናቸው ብዙ ሰዎች ትልቅ ነን ብለው ተነስተዋል ግን ትልቅ የተባሉት ሰዎች በትልቅነታቸው አልቀጠሉም። የተወሰነ ደረጃ ላይ ከሄዱ በኋላ ሞተዋል እንዲያውም የአንዳንዶቹ ሞት እጅግ በጣም ዘግናኝ በሆነ ሞት የሞቱ ሰዎች ናቸው ትልቅነን ብለው ተነሱ መጨረሻቸው ግን ትንሽ የትንሽ ትንሽ ነው የሆነው በዚህ በ19ጠነኛውና በ 2 ኛው መቶ ክፍለ ዘመን የተነሱትን እንኳን አንዳንድ ሰዎችን በምሳሌነት ባነሳ ራሳቸውን ትልቅ አድርገው ግን ትልቅ ሆነው ሳይቀሩ ትንሽ ሆነው የሞቱ ናቸው ሂትለር የሁለተኛው የዓለም ጦርነትን በጀመረ ጊዜ በጣም ብዙ አይሁዳውያንን ወደ ስድስት ሚሊዮን የሚያክሉ አይሁዳውያንን ነው የጨፈጨፈው የገደለው ዓለምን በሚቆጣጠርና በሚገዛበት ጊዜ ራሱን ትልቅ ያደረገው ሂትለር የመጨረሻው አማሟት ግን አሳዛኝ አማሟት ነበረ ሌላው ሰው ስታሊን ጆሴፍ ስታሊን የሚባለው ሰው ነው ጆሴፍ ስታሊን በጣም ጨካኝ የነበረ ሰው ነበረ በጣም እጅግ በጣም ጨካኝ የሆነ ሰው ራሱን ትልቅ ያደረገ መጨረሻ ግን ትንሽ ሆኖ የቀረ ሰው ነው በእኛ ዘመን በዚህ በ 21 መቶ ክፍለ ዘመን እንኳን የተነሱትን አንዳንድ ሰዎችን በምሳሌነት ማንሳት ትችላለሁ ለምሳሌ ሳዳም ሙሴንን በጣም ራሱን ትልቅ አድርጎ ይኖር የነበረ ሰው ነው ሳዳም ሁሴን በመጨረሻ ግን የሞተው በጣም አሳዛኝ በሆነ አሟሟት ጉድጓድ ውስጥ እጅግ በጣም በሚያሳዝን ሁኔታ ውስጥ ነው ተገኝቶ ከዛ ለፍርድ ቀርቦ በስቅላት ሞት የሞተው ሌላው የሊቢያው መሪ መዋመር ጋዳፊ ነው መዋምር ጋዳፊ ራሱን በጣም ትልቅ ያደርግ የነበረ ሰው ነው አፍሪካ ውስጥ መጥቶ ራሱን የነገስታት ንጉስ አድርጎ ያስብ የነበረ ሰው ነው የአፍሪካ ህብረት እንኳን ከአዲስ አበባ ወደ ትሪፖሊ እንዲሄድ ትልቅ ጥረት ያደረገ ራሱን ትልቅ አድርጎ ይገምት የነበረ ሰው ነው ነገር ግን የሞተው በአንድ ተራ ወታደር ጉድጓድ ውስጥ ነው በጣም በሚያሳዝን አሟሟት የሞተው ብዙ ሰዎች ራሳቸውን ታላቅ አድርገዋል መጽሐፍ ቅዱስ ውስጥ እንኳን ስንመለከት ናምሩድ የሚባለው ሰው ዘፍጥረት ላይ ስንመለከት አያል ገዢ እኔ ነኝ ብሎ ተነስቶ ነበረ ናምሩድ በሚያሳዝን ሁኔታ ነው ያለፈው ናቡከደናጾር በባቢሎንን በመስራቱ ምክንያት ራሱን ትልቅ አድርጎ ገምቶ የነበረ ሰው ነው መጨረሻ እግዚአብሔር ትቢቱን ተመልክቶ በሚያሳዝን ሁኔታ ውስጥ ሳር እንዲበላ ጫካ ውስጥ ወርውሮት ጥሎት የነበረ ሰው እንደነበር ሁላችንም የምናስታውሰው የመጽሐፍ ቅዱስ ቃል ነው ብዙዎች ታላቅ እንደሆኑ ራሳቸውን ገምተው ተናግረዋል አሟሟታቸውና መጨረሻቸው ግን በጣም የሚያሳዝን እንደሆነ ነው የምናየው ውድ ወንድሞቼ ና ስሙኝ በዘመናትና በአመታት መካከል ማንም ታላቅ የለም በዘመናትና በአመታት መካከል ታላቁ የሰራዊት ጌታ እግዚአብሔር ብቻ ነው የእግዚአብሔርን ትልቅነት የመጽሐፍ ቅዱስ ሰዎች መስክረውልናል የት እናገኘዋለን መጽሐፍ ቅዱሳችን ውስጥ እናገኘዋለን ኢሳያስ ምዕራፍ 6 ላይ ስንመለከት በራእይ ነው እግዚአብሔርን ያየው ፊት ለፊት እንኳን አልተመለከተውም ነገር ግን ስለ እግዚአብሔር ሲናገር ምናለ ኢሳያስ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ግርማው የሚያስፈራ ቅዱሳን መላእክት ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ምድር ሁሉ ከክብሩ የተነሳ ተሞልታለች እያሉ ሲዘምሩ ይህንን በራይን የተመለከተው ፊት ለፊትማ ቢመለከት ኖሮ በእግዚአብሔር ፊትም ሳያስመቆም አይችልም ነበር። ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን በረአይ ሲመለከተው በፊቱ መቆም ካለመቻሉ የተነሳ እግሩ ስር ተደፋው ብሎ ዮሐንስ ስራ ይምራፍ አንድ ላይ ስለ እግዚአብሔር ስለ መድኃኒታችን ስለ ኢየሱስ ክርስቶስ ታላቅነት እነዚህ ሰዎች መስክረዋል ሌሎችም ብዙ የመሰከሩ አሉ እግዚአብሔር አምላካችን የኔና የናንተ አምላክ እግዚአብሔር ትልቅ ነው ከአይምሯችን በላይ ትልቅ ነው ከአስተሳሰባችን በላይ ትልቅ ነው ከምንገምተውና ከምናስበው በላይ እግዚአብሔር ትልቅ ነው የማዝ ነው አንዳንድ ሰዎች እግዚአብሔርን ትንሽ አድርገው ነው የሚያስቡት የቆሎ ጓደኛቸው አድርገው ነው የሚያስቡት የእኔና የእናንተ አምላክ እግዚአብሔር ግን ትንሽ እግዚአብሔር አይደለም ትልቅ እግዚአብሔር ነው ፍጥረታት እንኳን ሳይቀር የእርሱን ታላቅነት ይመሰክራሉ ሮሜ ምዕራፍ 11 ቁጥር 3ሳ3 ላይ ቅድም ሳነብላችሁ በደንብ ተከታትላችሁኝ ከሆነ ቅዱስ ቃሉ የሚለው ምን በማለት ነው የእግዚአብሔርን ባለጸግነትና ጥበብ እውቀቱም እንዴት ጥልቅ ነው ነው የሚለው ጥልቅ ነው ማንም ሊያገኘው የማይችል ጥልቅ ነው የእግዚአብሔር እውቀት ጥበቡ ብልጥግን ነው ፍርዶ የማይመረመር ነው ነው የሚለው መንገዱም እንኳን የማይታወቅ ነው የእግዚአብሔርን ሐሳብ የሚያውቅ ማንም የለም አማካሪም የለውም እግዚአብሔር ከእርሱ የሚበደርም ማንም የለም ብሎ በሚገርም ሁኔታ የእግዚአብሔርን ትልቅነት ሐዋርያው ቅዱስ ጳውሎስ ይመሰክርልናል የጳውሎስ ሶስት ጥያቄዎች እዚህ ስፍራ ላይ የሚጠይቃቸው ሶስት ጥያቄዎች አሉ እነዚህ ሶስት ጥያቄዎች ምን ምን ናቸው አንደኛ ስለ እግዚአብሔር ሲናገር ጳውሎስ የጌታን ልብ ያወቀው ማን ነው ብሎ ነው የሚጠይቀው ማን ነው ልቡን ያወቀው የሁሉም ጥያቄ መልስ የሶስቱም ጥያቄ መልስ ማንም የለም የሚል ነው ይህ የመጀመሪያው ጥያቄ የጌታን ልብ ያወቀው ማን ነው ይልና የጌታን ልብ ሊያውቀው የሚችል ማንም የለም ብሎ ይመልሳል ማንም የእግዚአብሔርን ልብ ሊያቅ አይችልም ሰው የሰው ልብ ሊያቅ ይችላል ማንም ሰው ግን የእግዚአብሔርን ልብ ሊያቅ አይችልም እስኪ በደንብ ስሙ ዛሬ በዓለም አቀፍ ደረጃ በዓለም ላይ ሰባት ቢሊየን ስምንት መቶ አራት ሚሊየን ስምንት ሺህ ሰዎች ይኖራሉ ባደረግኩት ጥናት ነው ከዚህ ጥናት በኋላ እንኳን የሰዎች የመወለድ ቁጥሩ እየጨመረ ነው የሚመጣው ከሚሞቱት ሰዎች ይልቅ የሚወለዱት ሰዎች ቁጥር ይጨምራል ሰባት ቢሊየን ህዝብ በሚኖርባት በዚች ዩኒቨርስ ላይ የእያንዳንዱን ሰው ልብ እግዚአብሔር ጠንቅቆ ያውቀዋል የኔን ልብ ያውቃል ያንተ ልብ ያውቃል ያንችን ልብ ያውቃል አሁን እንኳን ምን እያሰብን እንዳለን ያውቃል በጣም የሚገርማችሁ ነገር በአፈር ላይ የሚገኙት ብናኞችን እንኳን ሳይቀር እግዚአብሔር ጠንቅቆ ያውቃል እንኳን የሰው ልጆችን ቀርቶ ማለቴ ነው የእያንዳንዱን ሰው ልብ እግዚአብሔር ያውቀዋል ምክንያቱም የፈጠራቸው ራሱ እግዚአብሔር ነው የሚወዳቸው እርሱ ነው በበጎ መንገድ የሚመራቸው ራሱ እግዚአብሔር ነው ህይወት ያላቸውን ያውቃል ህይወት የሌላቸውን ሁሉ ጠንቅቆ ያውቃል የምንኖረው በአንድ ፕላኔት ላይ ነው ይችን ፕላኔት መሬት ትባላለች ነገር ግን በዓለም ላይ ያሉትን ጋላክሲ ዎች ስንመለከት ፕላኔቶች ስንመለከት እጅግ በጣም በጣም ብዙ ናቸው እነዚህ ክላስተር ኦፍ ጋላክሲስ ይባላሉ የተከማቹ ከዋክብቶች የተከማቹ ፕላኔቶች እጅግ በጣም ብዙዎች ናቸው በአሜሪካን ሀገር ውስጥ ናሳ በምሎ ተብሎ በሚጠራው የጠፍር ምርምር ጣቢያ ውስጥ የሚሰሩ አንድ ኢትዮጵያዊ በቅርብ ቀን ኢቤስ በተባለው ቴሌቪዥን ላይ እዛው የሚሰሩ ስለሆነ ያሉትን የፕላኔቶች ቁጥር ሲናገሩ በብዙ ቢሊየን የሚቆጠሩ እንደሆኑ በማስረጃ አስደግፈው ሲናገሩ ተመልክቻለሁ በዓለም ላይ በየቀኑ በትንሹ 1መቶ 5ምሳሺህ ሰዎች ይሞታሉ እያንዳንዱ ቤቱ ሀዘን አለ መቶ 5ምሳ ሺህ ሰዎች ቤት ውስጥ ሀዘን አለ የነዛን ሰዎች ቤታቸው ውስጥ ያለውን ሀዘን ጌታ ያውቃል መጎዳታችንን ያውቃል ሀዘናችንን ያውቃል እንባችንን ያውቃል ደስታችንን ያውቃል ሳቃችንን ያውቃል አሁን ምን እንደምናስብ ይህ አምላካችን እግዚአብሔር ያውቃል ዳዊት በመዝሙር 92 ቁጥር 5 ላይ ሲናገር አቤቱ ሥራ እጅግ ብዙ ነው ሁሉን በጥበብ አደረግህ ይላል ወደ መቶ ቢሊዮን ፕላኔቶች ባሉበት ዩኒቨርስ ውስጥ ያሉትን ነገሮች በሙሉ እግዚአብሔር ጠንቅቆ ያውቃል እኛ ትንሽ ስለሆነ እግዚአብሔርም ትንሽ የሆነ ይመስለናል የእኛ ሀሳብ ትንሽ ስለሆነ የእኛም ሐሳብ ትንሽ ከመሆኑ የተነሳ እግዚአብሔርን ትንሽ እናደርገዋለን በንጽጽር ሲታይ ወገኖቼ ምድር ያለንባት ፕላኔት ምድር እንደ ትንሽ አቧራናት ብለው ነው ዶክተሩ በናሳ የሚገኙት ኢትዮጵያዊ ዶክተር የመሰከሩት በንጽጽር ከሌሎቹ ፕላኔቶች ጋር ስትታያይ ምድር በጣም በጣም እንደ ትንሽ አቧራናት የጌታን ልብ ያወቀው ማን ነው መልሱ ማንም የለም ሁሉን የሚያቀው ግን እግዚአብሔር በዓለምም በፕላኔትም በጨረቃም በፀሐይም በውቅያኖስም በባህርም ያለውን ነገር ሁሉ ጠንቅቆ የሚያቀው እግዚአብሔር ብቻ ነው ክብር ለእርሱ ይሁን የሚያውቃችሁ እግዚአብሔር ስላላችሁ ደስ ይበላችሁ ሁለተኛ ስፍራ ላይ ጳውሎስ የሚጠይቀው አማካሪውስ ማን ነው ብሎ ነው የሚጠይቀው የመጀመሪያው የእግዚአብሔርን ሐሳብ የእግዚአብሔርን ልብ የሚያውቅ ማን ነው ካለ በኋላ ማንም የለም ብሎ ይመልስና የእርሱ አማካሪ የሚሆን የለም ብሎ ነው የሚናገረው እግዚአብሔር አምላክ የማንንም ክብር የማንንም ምክር የማንንም ጥበብ አይፈልግም ያደረገው በራሱ ምክር ነው ሁሉን ያደረገው በራሱ ጥበብ ነው ራሱ እግዚአብሔር ጥበብ ነው ሁሉን አዋቂ የሆነ እግዚአብሔር ሁሉን ቻይ የሆነ እግዚአብሔር በሁሉም ስፍራ የሚገኝ እግዚአብሔር ነው ኦምኒሽንስ ነው እግዚአብሔር ኦምኒፖቴንት ነው እግዚአብሔር ኦምኒ ፕሬዘንት ነው እግዚአብሔር በሁሉም ስፍራ ይገኛል ሁሉን ይችላል ሁሉን ያውቃል ማለት ነው ጭንቀታችንን ያውቃል እንቅልፋል ባሌሊሶቻችንን ያቃል ያውቃል ህመማችንን ያውቃል ድካማችንን ያውቃል ፍርሃታችንን ያውቃል ስጋታችንን ያውቃል ነገ የሚገጥመንን ያውቃል ነገሮቻችንን የሚያውቀው በግኝት አይደለም በጥናትም አይደለም በምርምርም አይደለም ላቦራቶሪ ውስጥም አስገብቶ አይደለም እግዚአብሔር ሁሉን የሚያውቅ አምላክ ነው ማንም አማካሪ የለውም ሁሉን የሚያውቀው አምላክ እግዚአብሔር የነገ ነገራችንንና ፍጻሜያችንንም እንኳን ጠንቅቁ ያውቃል ዘማሪዋ አንድ ዘመረችው ቀድሞ ክብር የተገባንህ የበቃንህ አንተ ዓለም ሳይፈጠር በፊት ነበርህ ውቅያኖስ በምድር ላይ ከመፈጠራቸው በፊት ነበር ። በጣም የሚያስደንቅ ነው የምትቀኘው ባህር ከመኖሩ በፊት ነበር የሰው ልጆችን ከመፍጠር በፊት ነበርክ ሰማይና ምድርን ከመፍጠር በፊት አንተ ነበር ማንም አማካሪ አይደለም እንደዚህ አደርግ እንደዚህ ስራ ያለህ ማንም አልነበረም ቀድሞም ክብር የበቃህ አንተ ነህ ትዘምራለች እግዚአብሔር ሁሉ ነው አዋቂ ነው አላንድ ጊዜ እኛ ሰነፍ የሆንን የሰው ልጆች የእግዚአብሔርን ትልቅነት በእኛ አይምሮ ስለምንገምተው ይሄ ነገር እንደዚህ መደረግ ነበረበት ይሄ ነገር እንደዚህ መሰራት ነበረበት ይህ እግዚአብሔር ትክክል አይደለም እግዚአብሔር ይሄን ነገር መስራት የሚኖርበት በዚህ አይነት መንገድ ነበረ ብለን እንፈላሰፋለን ሰው እንደዚህ ነበር ተብሎ መፈጠር የነበረበት ፍጥረታት እንደዚህ ነበር መፈጠር የነበረባቸው እንላለን አይሞኙ ሰው ሞኞች ሆነን የእግዚአብሔር ጥበብን ወስደን በዚህ መልክ ሊሰራው ይገባው ነበር ሊፈጥር ይገባው ነበር ብለን ልናማክረው እግዚአብሔርን አንችልም ቀድሞ የከበደ ሚካኤል የአቶ ከበደ ሚካኤል መጽሐፍ ተረትና ምሳሌ የሚል መጽሐፍ ነበርና በልጅነት ነው ያነበብኩት በጣም የሚያስገርመኝ አንድ ምሳሌ አለ እዛ ጋር የተጠቀሰ እሱ ልንገራችሁ ሰውየው መንገደኛ ነው ይላሉ መጽሐፍ ውስጥ እና በመንገድ ላይ ሲሄድ ደከመውና አንድ የሾላ ዛፍ ስር ጋደም አለ ጥላ ስለነበረ የሾላ ዛፍ ላይ የሾላ ዛፍ ስር ጋደም ካለ በኋላ ቀና ብሎ ሲመለከት ሾላው በጣም ትልቅ ነው ፍሬው ግን በጣም ትንሽ ነው ዞር ብሎ ደግሞ ሲመለከት የዱባ ተክል ያገኛል እንደምታቁት የዱባ ተክል ደግሞ በጣም ትልቅ ነው ዛፉ ትልቅ ፍሬው ግን ትንሽ በመሬት ላይ ያገኘው ዱባ ደግሞ መሬት ላይ ተጋድሞ ትልቅ ነው እና ሰውየው እንደዚህ ብሎ አሰበ እግዚአብሔር እነዚህን ሁለት ነገሮች በመፍጠሩ ተሳስቷል አለ ምክንያቱም ሾላው ትልቅ ሆኖ ፍሬው ትንሽ ነው እላዩ ላይ ያለው ዱባ ደግሞ ትልቅ ሆኖ ትልቅ ዛፍ ላይ መንጠልጠል ሲገባው መሬት ነው ያለው ስለዚህ እግዚአብሔር በፍጥረቱ ትክክል አይደለም አለ ሰውየው ይህንን እያሰበ እንቅልፍ ይዞት ሄደ ከዛ በኋላ ኃይለኛ ነፋስ ተነቃነቀና የሾላ ዛፏ ዱብ ብላ ግንባሩን መታቸው ነቃ ሲነቃ የሾላ ዛፍ መታው ነው የነቃው በኋላም ቢል ጥሩ ነው እግዚአብሔር በስራው ትክክል ነው አለ ምክንያቱም ይህ የሾላ ዛፍ ዚህ ሾላ ዛፍ ላይ ሾላው ላይ ዛፉ ላይ ተንጠልጥሎ ግንባሬን መጥቶ ነው ያነቃኝ ይሄ የዱባው ተክል እዛ ላይ ቢሆን ኖሮ ያፈርጠኝ ነበረ ይገድለኝ ነበረ እግዚአብሔር በስራው ትልቅ ነው ብሎ መሰከረ አንዳንድ ፍልስፍና ውስጥ እንገባና እግዚአብሔር ትክክል አይደለም እንላለን ነገር ግን ዛሬ አረጋግጥላቸዋለሁ እግዚአብሔር በስራው ምንጊዜም ትክክል ነው ተሳስቶ አቅም ሊሳሳት አይችልም አማካሪ የለውም ሊያማክረው የሚችለውም ማንም ሰው ማንም ፍጥረት የለም አማካሪው ማን ነበር ብሎ ይጠይቅና በዚህ ስፍራ ላይ ቅዱስ ጳውሎስ የእርስ አማካሪ የሚሆን የለም ብሎ ነው የሚመልሰው ሶስተኛ የጠየቀው ጥያቄ ለእግዚአብሔር የሚያበድርና ያበደረውንም የሚወስድ ማንም የለም ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው ብሎ ይጠይቅና ለዚህ ጥያቄ ማንም የለም ለእግዚአብሔር የሚያበድር የለም ያበደረውንም መልሶ የሚወስድ ሰው የለም ብሎ ነው የሚመልሰው እግዚአብሔር አምላካችን ከሁሉ በፊት ነበረ የሁሉ ፈጣሪ ነው ማንም ሰው ይሄንን አድርግ ይሄ ይገባሃል ብሎ ብድር ሊሰጠው የሚችል ማንም ሰው የለም እግዚአብሔር ከማንምም ብድር አይፈልግም ሁሉን የፈጠረ እርሱ ነው ካልን እንዴት ብሎ ነው ከሌሎች ሰዎች ብድር ሊወስድ የሚችለው ማንም የለም ብሎ ነው የሚመልሰው በዓለም ያለው ሁሉ የእግዚአብሔር ነው ዳዊት እንደዚህ ይላል በመዝሙር 5ሳ ቁጥር አስር ላይ በሺህ ተራራዎች ያሉ እንስሶች ሁሉ የኔ ናቸው ይላል እንስሳዎች የእግዚአብሔር ናቸው ፍጥረታትም የእግዚአብሔር ናቸው በሺ ተራራዎች ያሉ እንስሶች ሁሉ የኔ ናቸው ነው የሚለው እግዚአብሔር አለምን የፈጠረው እሱ ነው ከዓለም መፈጠር በፊት እርሱ ነበረ ስለ መድኃኒታችን ስለ ኢየሱስ ክርስቶስ አምላክነት ሲናገር ቆላሲስ ምራፍ 1 15-17 ድረስ ያለውን ክፍል ስትመለከቱ ሁሉ በእርሱ ለእርሱ ከእርሱ ነው የተፈጠሩት ብሎ ነው የሚናገረው ዓለማት በሙሉ የተፈጠሩት በእርሱ ነው እንዲያውም ለእርሱ ክብር ነው ብሎ ነው የሚናገረው እርሱ እግዚአብሔር የህይወት ሁሉ ምንጭ ነው ህይወት ሁሉ የተገኘው በእሱ ነው እስትንፋስ ሁሉ የተገኘው በእሱ ነው የህይወታችን ጀማሪ እርሱ ነው የህይወታችንም ፈጻሚ እርሱ ነው መድኃኒታችን ጌታ ኢየሱስ ክርስቶስ ይህን ጸጋ ተሞልቶ ይህንን እውነት ተሞልቶ በእኛ አደረ አማኑኤል በእኛ አደረ ብሎ ይናገራል ሰው በመሆኑ ምክንያት መድኃኒታችን ኢየሱስ ክርስቶስን ትንሽ ልናደርገው በምንም መንገድ አንችልም እርሱ ትልቅ አምላክ ነው እርሱ ፈጣሪ ነው እርሱ አዳኝ ነው እርሱ ዘላለማዊ ነው እርሱ የሰዎች ሁሉ ፈጣሪ ነው ከእርሱ ጋር ልናወዳድረው የምንችል ማንም ምንምም ደግሞ ሊመስለው የሚችል ሰው የለም ለዚህ አበዳሪው ማንም የለም የጌታንም ልብ ያወቀው ማንም ሰው የለም አማካሪ ሊሆንም የሚችል ማንም ሰው በምድር ላይ የለም ሊኖርም አይችልም ብሎ ጳውሎስ ቁጥር 36 ላይ እንዲህ በሚል ቃል እግዚአብሔርን በማመስገን ይደመድማል ሁሉም ነገር የተገኘው ከእርሱ በእርሱ ለእርሱ ነው ለዘላለም ክብር ይሁን አሜን ይላል የምወዳችሁ ወንድሞቼና አቶቼ በእውነት ነው የምላችሁ ያለ እኛ በዚህ ዘመን የምንገኝ ሰዎች ይህንን እግዚአብሔርን ትልቅነት እንደሚገባ ከማሰብና ከማሰላሰል ይልቅ ትልቅነቱን በአስተሳሰባችን ትንሽ ያደረግነው ይመስለኛል ይሄ ትልቅ ስህተት ነው ክብር የሚገባው እግዚአብሔር ነው መላእክት የሚሰግዱለት ይሄ ታላቅ አምላካችን እርሱ እግዚአብሔር ነው ከእኛ አስተሰሰብና አመለካከት በላይ ከምንገምተውና ከምናስበው በላይ ከአስተሰሰባችንና ከአመለካከታችን ሁሉ በላይ የሆነው እርሱ እግዚአብሔር ነው እርሱን ማመስገን እሱን ማምለክ በእርሱ ውስጥ መሆን ለእርሱ የሚገባውን ስግደት መስጠት ለእርሱ የሚገባውን ዝማሪ መስጠት ለእርሱ የሚገባውን አምልኮ መስጠት በእውነት ያንስበታል እንጂ አይበዛበትም ክብር ሁሉ ለአምላካችን ለእግዚአብሔር ለእርሱ ብቻ ይሁን ስለዚህ የመጀመሪያ ክፍል ትምህርት የንሳጠና ቅቅ እንዲህ ብዬ ልመክራችሁ እፈልጋለሁ እስኪ ባላችሁበት ስፍራ ይህንን የቴሌቪዥን ፕሮግራም እየተከታተላችሁ እያለ ይህንን ትልቁን እግዚአብሔርን ባላችሁበት ስፍራ አመስግኑት አንዳንዶቻችሁ ተቀምጣችሁ ነው የምታዩት አንዳንዶቻችሁ ተኝታችሁ ነው የምታዩት ምናልባት አንዳንዶቻችሁ ቆማችሁ ነው የምታዩት ነገር ግን ለሁላችሁም ማለት የምፈልገው ነገር የምታመልኩት አምላክ እግዚአብሔር ትልቅ ነው ስለ ጤንነታችሁ አመስግኑት ስለ ቤታችሁ አመስግኑት ስለ አገልግሎታችሁ አመስግኑት ስለ ሕይወታችሁ አመስግኑት ስለ ልጆቻችሁ አመስግኑት ስለ ሥራችሁ አመስግኑት ስለ ልጆቻችሁ አመስግኑት ስለምትኖሩባት ምድር እግዚአብሔርን አመስግኑት እርሱ ትልቅ እግዚአብሔር ነውና እግዚአብሔር አምላክ ይህንን መልእክት ይባርክ ክፍል ሁለትን በሚቀጥለው ሳምንት ይዤላችሁ መጣለሁ ጌታ ሱስ ይባርካችሁ